ውድ ወገኖች ኢትዮጵያውያን እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ዛሬ በአጋጣሚ በገና ዕለት በጣም ስፈልገው የነበረ የድሮ ዘፈን ሕፃናት ሆነን ስንሰማቸው ልጆች ሆነ ስንሰማ ከነበሩ ዜማዎች ለአዲስ አበባ የተዘፈነ አማረች አሸበረቀች የአፍሪካ ኅብረት መሠረት ሆነች የሚለውን ዘፋኟ አስናቀች ወርቁ ትባላለች። አስናቀች ወርቁ ከጥንቶቹ የአንጋፋ ዘፋኞች አንዷ ናት። ይህ ዘፈን በሬዲዮ ይለቀቅ ነበር ልጆች ሆነን። አእምሯችን ውስጥ የተቀረጸ ዘፈን ነው። ነገር ግን የአዲስ አበባ መቶኛ ዓመት ራሱ ሲከበር በደርግ ኢትዮጵያ መንግስት ዘመን ብዙ ተዘፍኗል ይህ ዘፈን እና ጋሻ በራ ሞላ የሚባል በጣም የተከበረ ሰው ሲቀልበት አየን። አርመኒዋ ንግግሯ የኢትዮጵያን ህዝብ የምታስቀይመው በአዲስ አበባ ዙሪያ ላይ ያለችው አምባገነኗ አዳነች አቤቤን የአፍሪካ ህብረት መሰረት ሆነች። የሚገርም እኮ ነው ጎበዝ። አዲስ አበባ ለማፈራረስ ኦልሞስት እያፈራረሱት ነው ከጓዶቿ ጋር ከአብይ አህመድና ከሽመልስ አብዲሳ ጋር ሆነው ኦሮሚያ ምናምን ትሴ ቁጥር ሰው ይላሉ። ኦሮሚያ የሚባል ነገር ጎበዝ በኢትዮጵያ ታሪክ ውስጥ ከ1983 ዓ ም በፊት የለም፣ ወደፊትም አይኖርም። ካርታው ራሱ ሮንግ ነው። የውንብድና ካርታ ነው። ሁለት ወንበዴ ግሩፕ የመሰረተው ካርታ ነው። ኦሮሚያ የሚባል ነገር የለም። ጠቅላላ መሬቱ የማንኛውም የኢትዮጵያ መኖሪያ ነው። ኦሮሚያ የሚባል ለአንድ ብሔረሰብ የተፈቀደ መሬት የለም በኢትዮጵያ ታሪክ። ይህንን ነው ጎበዝ አጠንክረን መታገል ያለብን። እነዚህ ሰዎች ጥጋባቸው በጣም እየበዛ ነው። ጋሻ በራ ሞላ እንደው በጣም የምታሳፍር ሰው ነህ። እንደው ሰው አሁን አንተን የሚያክል ሰውዬ ጅራት መወዝወዝ አለብህ? ይሄ ትልቅ ብልግና ነው። ለማንኛውም ጎበዝ ኦሪጂናሉ ዘፈን እነሆ። Amen, Tina Rizama.